የተከበራችሁ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር ይመስገን በጣም ሰላም ነኝ። እናንተም ሰላም በያላችሁበት ይብዛልኝ፣ አሜን። ዛሬ የማቀርብላችሁ እጥር ምጥን ያለች ግጥም፣ የግጥሜ ርዕስ ወላዲተ አምላክ። በናዝሬት ገሊላ ብላቴና እያለች ከቤቷ ተቀምጣ ጥጥ እየፈተለች ሰላም ልኬ ድንግል የሚል ድምፅ ሰማች። እሷም በመደንገጥ ወደ ኋላ ዙራ ልታየው ብትሞክር እጅግ አተኩራ መልአክ ነበረ ፊቱ የሚያበራ። ይህ አይነት ሰላምታ ይደረግልኛል? እንዴት ይህ ክብር ለኔ ይገባኛል? ብላ ብትጠይቀው የመንፈስ ቅዱስ ኃይል ይጸልልብሻል፣ እናቱ እንዲቶኝም እግዚአብሔር መርጦሻል። ስለዚህ ክርስቶስ በማኅፀንሽ ያድራል አላት። በትትና ወደ አንቺ ይመጣል። እሷም በመገረም ጥያቄ አቀረበች። እኔ እኮ ድንግል ነኝ ወንድ አላቅም አለች። የእግዚአብሔር ስራ ነው የለም የሚሳ ነው። ለኤልሳቤት እንኳ በእርጅና ወራት ልጅን የሰጠ ነው። ይህም ባላት ጊዜ ማርያምን መለሰች። እንደ እርሱ ፍቃድ ይሁንልኝ አለች። የሁሉም ፈጣሪ በሆዷ ተሸከመች። ዓለም ያልቻለውም በእጇ ታቀፈች። በፍጥረታት ሁሉ ብጽዕት ተባለች። ልጅንም ለማዳን ብዙ ተሰደደች።